በደቡብ ክልል ከሚገኙ ዞኖች መካከል አንዷ ናት። ከአዲስ አበባ ቡታጅራ ውልባረግ መንገድ 250 ኪሎ ሜትር አሊያም ከክልሉ ዋና ከተማ ዋሳ በሻሸመኔ በኩል 85 ኪሎ ሜትር ተጉዘው ወደዚች ውብ ምድር መድረስ ይችላሉ። ሰላም፣ ፍቅር፣ ህብረ ብሔራዊነትና አብሮነት የሰፈነባት ውብ ምድር ሃላባም። የሃላባ ዞን በሶስት ወረዳዎችና አንድ የከተማ አስተዳደር የተዋቀረች ናት። የአቶ ቲውሎ ወረዳ በሃላባ ዞን ምስራቃዊ ክፍል የምትገኝ ሲሆን ወረዳ ከተዋቀረችበት ጊዜ ጀምሮ በርካታ የልማት ስራዎቿን በተባበረ ክንድ እያቀላጠፈች በለውጥ ጎዳና ወደፊት እየተንደረደረች የምትገኝ ወረዳ ናት። ወረዳው ከተዋቀረ 2-3 አመት ልማስተ አራተኛ አመት ያዝ ነው። ይሄ ከየትም የመጣ አይደለም። ህዝቡን በማስተባበር ልማት ወዳዶች ባለሀብቶችን በማስተባበር የልማት አጋር አካላትን በማስተባበር አቶ ቲውሎ ወረዳ ነዋሪዎች በልማታቸው ፈጽሞ አይደራደሩም። ከወረዳው አስተዳደር ጋር ስለ ልማት ይመካከራሉ፣ ይወያያሉ። ገንዘብ ያላቸው ገንዘባቸውን፣ ገንዘብ የሌላቸው ደግሞ ጊዜና ጉልበታቸውን ለመለገስ በጭራሽ አይሰስቱም። ይህ ሁኔታ ደግሞ ወረዳዋን በፈጣን የለውጥ ጉዞ እንድትንደረደር ያደረጋት ከመሆኑም ባለፈ ህብረተሰቡን የልማቱ ተቋዳሽ እንዲሆኑ አስችሏቸዋል። ከምንም ወጪ በፊት ነዳጅ የተለያዩ የስራ ማስኬጆች ስራዎች እንኳን ቆሞ ቅድሚያ ምን እንስራ ለህዝብ የሚታይ ልማት እንስራ በሚል በተግባባነው መሰረት አደራሹን ለኪራይ የሚመጣው አካል ይመገባል፣ ሻይ ቡና ይላል፣ ሊስትሮ ይጠቀማል፣ ቤርጎች ይኖራሉ። ከተማው እጅግ በፍጥነት እንድታድግም አስተዋጽኦ ስላለው ከዚህ ተሞክሮ ደግሞ ቀጣይ ሴክተሮቻችን ጉባኤ እዚህ ያደረገ ከተሞቻችንን ሰርቪስ ሲኖር ነው ከተማ የሚያድገው። አገልግሎት ከሌለ ከተማ አያድግም። በጣም ጥሩ ደስ የሚል ክልል ስልጣናዎችን ሊያስተናግድ የሚችል ትልቅ አዳራሽ ነው ያለው። አዳራሹ በዚህ ደረጃ ዘመናዊ ሆኖ በዚህ ደረጃ በመገንባቱ ትልቁ ተጠቃሚው አካባቢ ህብረተሰብም እኛም ጭምር ነን። ከዚህ በፊት ወረዳው አመራርም የህዝብ መድረኮችንም ጭምር ለማካሄድ ቁልቶ ስንሄድ የነበረው የወጣነውን ወጪም ደግሞ ለወጣ ህብረተሰብም መዋጮ ላደረገ ህብረተሰብም
ያ ወረዳ ሰው መጀመሪያ ጽፈት ቤቶች የለውም ክራይ ነው ከዚህ ክራይ ላይ የሚፈሰውን ሀብት ወደ ልማት ለማምጣት የጋራ ውሳኔ አርገን የጋራ ውይይት አርገን ከክራይ ነጻ ሆነ መንግስት ተቋም ራሱን የቻለ ሆኖ አግሎ ተሰጣጡን ቀልጣፋ እንዲሆን ለማድረግ